እንዴት ናችሁ? ሰላም ነው? እግዚአብሔር ይመስገን። ዛሬ ሳቅሳቅላ። አዎ። ምክንያቱም ይሄ የሐዘናችን ጊዜ አልቋልና። አሁንም ያሳልፈው። አዎ። እግዚአብሔር ይመስገን። እናንተን አሁን በእንደዚህ አይነት ሁኔታ ማግኘት በጣም ትልቅ ነገር ነው። በጣም። እግዚአብሔር ይመስገን። አሜን። ቅድም ማን ነው ስም ያወጣሁልህ አንተ? ድገሬ። ማን ነው ያወጣሁልህ? ስም ነገር እንዴ? ስም አውጥቼ ይልክ? ጫቡዴ። ማን ነው ያልኩ? ጫቡዴ። ለትልቁ ደግሞ ላውጣለት። ለትልቁ ማን ብዬ ላውጣለት? ለትልቁ ማን ብዬ ላውጣለት? አገኘ ስንዝሮ። ማለት ስሙ እሱ ንገር። የሱ ስም ንገራ። ስንዝሮ። በዚህ ቤተሰብ ይህንን ደስታ ማግኘት በጣም ደስ የሚል ነገር ነው። እግዚአብሔር ይመስገን። አሜን። ከዚህ በፊት ስንገናኝ እንዴት ነው የተገናኘነው? እስኪ አንተ በደንብ አጠር አድርገህ ንገረኝ። ከዚህ በፊት ስንገናኝ በጣም ስምህን ንገራቸው። መጀመሪያ ስሜ መለሰ ደጋጋ ይባላል። መለሰ ደጋጋ። የባለቤት ስም ደግሞ ውቤ አሰፋ። የአባወራ ስለሆንክ አባወራ ያስታውቅ። እውነት ነው። እሺ፣ እሺ። የባለቤት ስም ውቤ አሰፋ። ውቤ አሰፋ። እሺ። እሱ ትልቁ ልጄ ሳሙኤል መለሰ፣ እሱ በረከት መለሰ፣ ዲቦራ መለሰ፣ እሷ ደግሞ እህቴ ነች ዘርደጉ ደጋጋ። እንዴት ነበር የተገናኘው? ከዚህ በፊት ቀረጻ ላይ ስትገኝ በጣም በትልቅ ሀዘን በትልቅ በቃ ይሄ ነው የማይባል ነገር ነው የተገናኘ ነው እና አሁን ደግሞ ያው እግዚአብሔር ይመስገን ትልቅ ሀዘናችንን እግዚአብሔር ሽሮልን። ምክንያቱም አይኔ ሁሉ ጨልሞብኝ ነበረ። አንዱ አይኔ ያው እግዚአብሔር ይመስገን በጥሩ ሁኔታ ላይ ነው ያለው። ከዛ በኋላ ከጣን ቪዲዮ ላይ ቀርጸን ዩቱብ ላይ ከለቀቅን በኋላ ሰዎች ተባበሯችሁ። በጣም አይንን ያም ነበረ። አዎ። ለአይን ለኦፕሬሽን 7000 ብር ምናምን አለ። 7000 የሚበላ የሚቀመስ የለም ነበረ። እግዚአብሔር ይመስገን። አሜን። እግዚአብሔር ቤታችሁ በጣም በጎብኝቷል። አዎ፣ አዎ። ከያቅጣጫው ያሉ ኤርትራውያን፣ ኢትዮጵያውያን የት ይደወሉ የእናንተን ችግር ለመቅረፍ ጥረት አደረጉ። አዎ፣ በጣም በጣም። እንደሰማሁት ከሆነ ወደ 6 አካባቢ ያው ቁጥሩን ለመጥቀስ ስላልፈለኩ እውነት ነው ወደዛ አካባቢ በቂ የሆነ ነገር አገኛችሁ? እውነት ነው። አዎ፣ አግኝተናል። አይደለ? አዎ። እግዚአብሔር ተመሰገነ። አሜን፣ አሜን። ህክምና አገኘ። አሁን በደንብ ይታያል። በደንብ ይታያል። እግዚአብሔር ይመስገን። ቤቱ እንዴት ነበረ? እስቲ ቤቱ አሁን ፎቅ ተሰርቷል። አሁን ፎቅ ተሰራ። ገና እየተሰራ ነው። አሁን ሲሚንቶ ይሆናል። ሲሚንቶ ይሆናል። አዎ። እቺ ኮርኒስ ትገባለታለች። አዎ። ምን ሆነ ቤት ውስጥ ነገሩ? ምን አደረጋችሁ? በጣም ቤቱ በፊት ያፈስ ነበረ። ፍሳሽ በቤት ውስጥ በጣም ይወርድ ነበረ። አሁን ይኸው እግዚአብሔር ይመስገን ቆርቆሮም ተቀይሯል። ይኸው እንትኑም እንደ ከፍ ብሏል። ከፍታም ስላገኘ ጥሩ ደረጃ ላይ ነው ያለው። ስሙን ታስታውሱታላችሁ? ስሙን ታስታውሱታላችሁ? የምኑ ያሰራል? አንዲት ልጅ ናት ቤቱን በሙሉ ያሰራችላችሁ? አዎ። ወደ 43 ሺህ። ስሟን ታስታውሱታላችሁ? እሷን ስሟን አናስታውስ። የተላከው ግርማ ነው። ግርማ የሚባል ተልኮ ማለት ነው። እንካ ወደ 43 ሺህ ብር ተላከና ቤታችሁ አሁን እየተሰራ ነው። በጣም ጠባብ ነበር። በጣም ይመስገን። አሜን። በጣም ደስ ይላል። እያለቀሳችሁ ነው ያገኛችሁ ያኔ? አዎ። እግዚአብሔር ይህንን ከማየት እኔ በወቅቱም በጣም ስሜታዊ ነበር። በጣም ተሰምቶ ነበረ። ውስጤ እያለቀሰ ነበር። እውነት ነው፣ እውነት ነው። ዛሬ ወደ የምታገልላቸው እኔ ያለ እናት ነው ያደግኩት። እግዚአብሔር ኃይል አለው አይደለ? ደስታ እግዚአብሔር ይመስገን። እንዲህ ከተረዳዳን እንግዲህ የአንድ ቤተሰብን ሸክም ማቅለል ቀላል ነገር አይደለም። በጣም በጣም የተሰጣችሁን ገንዘብ ደግሞ በአግባቡ ከአሁን በኋላ እንዲህ አይነት ነገሮች ላይከሰቱ ስለሚችሉ እውነት ነው። በአግባቡ ገንዘባችሁን ወደ ስራም እየገባችሁ ልጆቻችሁ ማሳደግ በቂ የሆነ ፍራንክ ስለሆነ ያችን ፍራንክ ያው ሲቀነስ ከባንክ ሲወጣ ይቀንሳል እንጂ አይጨምርም። ስለዚህ በየፊናችሁ
የተወሰነ ጉልበታችሁን ማይጫነው እነሱ ልጆቻችሁን ለማሳደግ አጉል ማያደርግ ስራ ሮጥሮጥ ብላችሁ ተንቃቂ ነው ዳሽ አው ግልጽ ነው እነሱ ነው እነሱ እና እግዚአብሔር ይመስገን አሜን የሚበላ እንዴ ነው አሁን አድ እንጠጣስ ልጆች እንዴት ነው አሁን ያው አምሮባችሁ ነው በወቅቱ ምን ነበር ያልሽኝ ታስታውሻለሽ ንገሪኝ እስኪ ስለሚበላ አወሪ ይረሳል እንዴ ታረሳል እግዚአብሔር እንኳን ማው መድኃኒዓለም ስሙ ተመሰገነ እሺ በዚህ አጋጣሚ የዚህን ቤተሰብ ችግር ያላቃችሁ በመላ ዓለም ላይ ያላችሁ ኢትዮጵያውያን ኤርትራውያን እግዚአብሔር ያክብራችሁ እግዚአብሔር ይስጣችሁ አሜን በጣም ነው ምን ይሄን ቪዲዮ እየተከታተላችሁ ያላችሁ ወደ 239 ሰዎች የእናንተ ምጭ ይኖርበታል ቤተሰብ አረጋለሁ እግዚአብሔር ይስጣችሁ ሁላችሁም በጣም እናመሰግናለን ረሃብ ነበር ረሃቡ የለም አሁን አዎ የለም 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 በገንዘብ ደረጃም እግዚአብሔር በቂ በሚባል ደረጃ ነጥቷል በአጭር ባንክ አካውንት ማለት ነው ቤታችሁ በጣም ጠባብ ነበረች ያው ወደ ጎን ማሳደግ ማስፋት አይቻለም ወደ ላይ ነበር ወደ ላይ ማስፋት ኢትዮጵያ ውስጥ አዲስ አበባ ውስጥ ደግሞ ያላችሁ የትኛውም ስፍራ ያላችሁ ሰዎች ምክንያቱም ኤርትራውያን በመላው ዓለም ያላችሁ ኢትዮጵያውያን እኔም መለየ የለኝም አሁን ምክንያቱም ጨለማ ውስጥ ያለ ሰውና ብርሃን ውስጥ ያለ ሰው እኩል አይደለም ከባካባ ማለት ጨለማ ውስጥ ያለ ሰው መቼ ነው ከጨለማ ሞጣው ይያለ ያስባል እንጂ ብርሃኑን ፈጽሞ ያስብም ግን ከላይ ያለው እግዚአብሔር መቼም ጨልሟል የማይለው ጨለማውን በሱ እጅ ነው ብርሃኑን በሱ እጅ ይሆነው እግዚአብሔር ሁሌም እኔ ያፍ አይደለም ያፉ በነፋስ ይሄዳል የልቡ ግን ያድርስላቸው ምክንያቱም እኛ ከአህመድ ከትቢያ ቁርስ በልተን ማንደግም ምሳ በልተን ራትን ማንደግም ራት በልተን ደግሞ በቃ አሁን እንትብል ላይንም ጥሩ አይደለም እና ይሄ አሁን የደስታዬ መግለጫ ነው ምክንያቱም ምን ይሁን መጨረሻይ ምን ይሁን ምን ሰው ነበርኩ ምን ይሁን በቃ እነዚህ ልጆችን እሺ እነን ቤተሰብ እሺ ምን ይሁን አለው ነበር መልሲ ነገር ግን የኔ መልስ ደግሞ እግዚአብሔር ሆነና ባንተ ውስጥ ተጠቀመና እግዚአብሔር ነገርን ሰራ እግዚአብሔር ስሙ ተሰገደ አሜን ይሄን ላደረግላችሁም እግዚአብሔር እነዚህን በጣም ማመሰግናችሁ እግዚአብሔር ይስጣችሁ ሰላማችሁ ይብዛልን አሜን አሜን ቤቱ ታድሶ ሲያልቅ ደግሞ እንመጣለን አሜን እሺ እሺ ፎቶግራፍሩ አዎ ግድ ነው ግድ ነው ግድ ነው አንድ ጠቦት ሸክ ደረግ ግድ ነው ግድ ነው አዎ ከልጆቻችን እየበላን እየጠጣን በጣም ደስታ አዎ ግድ ነው ያንን ሀዘን ድል እናደርጋለን አሜን እግዚአብሔር ይስጣችሁ አሜን አጣጣው እነዚህን ቤተሰብ ይታደጋችሁ አንድ ቤተሰብ እንግዲህ ማዳን ቀላል ነው አዎ በጣም በጣም ሰላሙን ልንቻው አሜን ሰላሙን እሺ ሰላሙን ሰላሙን እግዚአብሔር ያክብርልን በመላ ዓለም ያላችሁ ሁሉ እግዚአብሔር ያክብርልን Thank you.